የታላቁ የኢትዮጵያ አዳሴ ግድብ ሁለተኛ ዙር የውሃ ሙላይ ትብትያ ጊዜ እንደሚካሄድ ምክትል ጠቅላይ እና የውጭ ጉዳይ ሚኒስትር ደመቀ መኮንን አስታወቁ አቶ ደመቀ በበየነ መረብ በተካሄደ ውይይት የሶስትዮሽ ድርድሩም ለአፍሪካ ችግሮች አፍሪካዊ መፍትሄ ምርህ መሰረት ውጤታማ እንደሚሆን የአፍሪካ ህብረት ከፍተኛ ሚና እንደሚጫወት ያላቸውን እምነት ገልጸዋል የደቡብ ሱዳን ምክትል የውጭ ጉዳይ ና አለም አቀፍ ትብብር ጉዳዮች ሚኒስትር ደንግ ዳው ደንግ ታላቁ የኢትዮጵያ አዳሴ ግድብ ሁሉን ተጠቃሚ የሚያደርግ የሰላም ፕሮጀክት መሆኑን ገልጸዋል ሀገራቸው ፓርላማ በቅርቡ የናይል ስምምነት ማቀፍን እንደሚያጸድቅም አስታውቀዋል በጎረቤት ሀገራት የሚገኙ የኢፍድሪ ሚስዮኖች ከውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ጋር በመተባበር የናይል ፍታዊ አጠቃቀም የታላቁ ኢትዮጵያ አዳሴ ግድብ ለክልላዊ ትብብር ያለው ሚና በሚል ርዕሰ ጉዳይ በተዘጋጀው የበየነ መረብ ውይይት ላይ ተሳትፏል በተካሄደው የበየነ መረብ ውይይትም የታላቁ ኢትዮጵያ አዳሴ ግድብ የሶስትዮሽ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው ና ሌሎች የዘርፉ ባለሙያዎች የውይይት መነሻ ጽሁፍ አቅርበዋል መረጃው የውጭ ጉዳይ ሚኒስቴር